የተፈረጀውን ህዋትን ለመደምሰስ የሀገር መከላከያ ሰራዊት የክልሎች ልዩ ኃይሎችና ሚሊሻዎች ብርቱና የማያዳግም ክንዳቸውን እንዲያሳርፉበት ትናንት አቅጣጫ ማስቀመጡን ይፋ አድርጓል። የዚህ መግለጫ ቀጥተኛ ትርጉም ምንድነው ብለን የጠየቅናቸው ዶክተር ስሜነ ኪሮስ በአዲስ አበባ ዩኒቨርሲቲ የህግ መምህር ተከታዩን መልሰዋል። እየተፈጸመ ያለው የወንጀል ተግባር ነው። ዜጎች በነጻነት መኖር፣ በነጻነት መስራት፣ መንቀሳቀስ የህይወት መብታቸው ህገ መንግስታዊ መብታቸው። ይህንን ህገ መንግስታዊ መብት ደግሞ የማክበርና የማስከበር የፌዴራል መንግስቱ ተቀዳሚ ተግባርና ኃላፊነት ነው። ስለዚህ የፌዴራል መንግስት ያንን ግዴታውን ለመወጣት ነው እስካሁን አድርገው የነበረው የተናጠል የተኩስ አቁም አሁን ሽብርተኛው ቡድን ተደጋጋሚ ጥቃት በዜጎች ላይ እየተፈጸመ ስለሆነ ዜጎች ሰላማዊ ኑሮ መኖር እንዲችሉ ህግ የማስከበር ስራዬን መልሼ ጀምሬያለሁ ነው ያለው። ግንባር የምናያቸው እጃቸውን የሚሰጡት የሚማረኩት ህጻናት ተገደው ነው የተሰማሩት። እነኛ ህጻናት እኮ ትምህርት ቤት ነበር መሄድ የነበረባቸው። ስለዚህ የትግራይ ህዝብ ላይ እየተረፈ ያለውን በደልና ሰቆቃ ዝም ብለን ማየት ያለብን አልመሰለኝም። አማራ ክልል፣ አፋር ክልል እየተፈጸመ ያለውን ግፍ ዝም ብለን ማየት ያለብን አይመስለኝም። የፌዴራል መንግስት እኮ እያለ ያለው ይሄንኑ ነገር ነው። በቃ ይሄ ነገር ማዳገም የለበትም። ከዚህ በኋላ ነቅለን ስለን በቀጥታ መደበኛ ኑሯችን መቀጠል አለብን። በመግለጫው በሴራ ተጠንስሶ በጥፋት ያደገ በሚል የተገለጸው ህወሓት አሁን እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረግ ስለሆነ መመከት የሚገባውን በዚያው አግባብ መሆኑ ተገልጿል። የቀድሞ የኢትዮጵያ ሰራዊት አባል የሆኑት ሻለቃ ታመነ አባተ የመግለጫውን ምንነት ከወታደራዊ ምልከት አንጻር አስረድተዋል። የተኩስ አቁም በተናጠል በመሆኑ በነዚያ በኩል ተግባራዊነት አላገኘም። ተግባራዊነት ባለማግኘቱ ምክንያት ሞር ለነሱ እንደ አድቫንቴጅ ቆጠሩትና ለህዝብ የተሰጠ የጥሞና ጊዜ መሆኑን ረግጠው አለፉትና ሌላውን ማህበረሰብ በአማራ ክልል፣ በአፋር ክልል ማቆሳቆል፣ መግደልና ሌሎች እርምጃዎችንም ወደ መውሰድ ተሸጋገሩ። ከማጥቃትም አልፎ ከባድ መሳሪያ መወርወር በመጀመሩ ምክንያት ምን ማለት ነው? በወታደራዊ አነጋገር ሙሉ በሙሉ መከላከያ ውጊያ ውስጥ በማጥቃትም በመከላከልም መሳተፍ ይችላል ማለት ነው። ስለዚያው መከላከያ ሙሉ በሙሉ ከሌሎች ኃይሎች ጋራ በመጣመርና ግንባር መሪ ሆኖ አስፈላጊውን እርምጃ የመውሰድ ኃላፊነቱን ይቀበላል ወይም የተናጠል ተኩስ አቁሙን አፍርሶታል ወይም ትቻለሁ አንስቻለሁ ብሎ አወጀ ማለት ነው በወታደራዊ አነጋገር። ሁለተኛውና የመጨረሻው ደግሞ እንደ መጀመሪያው ከመቀሌ ከወጡ በኋላ ይበቃል ብሎ መተው ሳይሆን እስከ መጨረሻው ተከታትሎ የውጊያውን የመጨረሻ እስትንፋስ ለማህበረሰቡ፣ ለሀገሪቱ ማብሰር ግዴታ ነው። አለበለዚያ ግን አሁን የተፈጠረው ስህተት ዳግመኛ ሊፈጠር ይችላል። ይህንን ጥሪ ተከትሎ በቀጣይ ምን ይታይ ይሆን? ኢትዮጵያ ከዚህ የግጭት አዙሪት ትወጣ ይሆን? ዶክተር ስሜነ ኪሮስን ጠይቀናቸዋል። አሁንም ሄዶ የፌዴራል መንግስቱ ያንን ክልል እንደገና ጊዜያዊ አስተዳደር ያቋቁምለታል። ምክንያቱም የፌዴራል መንግስቱ ግዴታ ውሎ ከዚያ በኋላ ደግሞ በጊዜው ደግሞ ምርጫ ያከናውንና የትግራይ ህዝብ ይበጀኛል ያለውን መንግስት መሰረቱ ይተዳደራል። ሽብርተኛ ተብሎ ስለተሰየመ መወዳደርም አይችልም መኖርም አይችልም። የለም ሌሎች ድርጅቶች አሉ በክልሉ የሚንቀሳቀሱ። ስለዚህ እነሱ ይገባሉ የሚል ቅን ሀሳብ ነው ያለኝ እኔ። ነገር ግን አሁን ህዝቡ መንግስት ይፈልጋል። እያስተዳድረው ያለው ወንበዴ ነው። ይሄ ወንበዴ ትምህርት ቤት አልከፈተም፣ ጤና ጣቢያ አልከፈተም፣ ምንም ማህበራዊ አገልግሎት እየሰጠ አይደለም። ተቋማት እያፈረሰ ነው ያለው፣ እየዘረፈ ነው ያለው። እንደዚህ እየተባለ አገር አይተዳደርም። ስለዚህ መንግስት ህግና ስርዓት አስከብሮ ማህበራዊ አገልግሎቶች መቀጠል አለባቸው። ምን ማድረግ የሚችለው ደግሞ ጊዜያዊ አስተዳደር ሲመሰረት ነው፣ ለክልሉ ባለፈው እንደነበረው ማለት ነው። በጉዳዩ ላይ ዛሬም ከመንግስት ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት አልተሳካም። በዚህ የሀገር መከላከል ዘመቻ እድሜና አቅሙ የፈቀደለት ጥሪውን እንዲቀላቀል ያልቻለው ደግሞ በልማት ስራዎች ላይ ተሳትፎን እንዲያጠናክር ተጠይቋል። የወቅታዊ ሁኔታ መረጃ ማጣሪያ ዛሬ ባወጣው መግለጫ ደግሞ 9 ስማቸው የተጠቀሰ ዓለም አቀፍ መገናኛ ብዙሀን ትናንት የወጣውን መግለጫ አዛብተው መዘገባቸውን የዘገባዎቹን ርዕስ ጭምር በመዘርዘር ተግባራቸው ያላቸውን ኮንኗል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። በሱዳን ምዕራባዊ ግዛት ዳርፉር ከጎርጎሮሳዊ 2003 ዓ.ም ተመረተ አንስቶ በተካሄደው የርስ በርስ ግጭት ተፈጽመዋል በተባሉ የጦር ወንጀሎች የሄጉ ፍርድ ቤት የእስር ማዘዣ የቆረጠባቸው አልበሽር ተላልፈው እንዲሰጡ መስማማቱን አስታውቋል። የሱዳን ካቢኔ ውሳኔ በተሰማ በማግስቱ ሐሙስ ሱዳን ከአይሲሲ ጋር የትብብር ውል ፈረመች። ውሉን የፈረሙት የዓለም አቀፉ ፍርድ ቤት ጠቅላይ አቃቤ ሕግ ካሪም ካንና
ጉዳዩ የሚመለከተው የፍትህ ሚኒስትር መሆናቸውን ካን ከተናንት በስቲያ በሰጡት ጋዜጣዊ መግለጫ አስታውቀዋል። I'm pleased to announce that the reason I የዘገየሁበት ምክንያት ከሱዳን መንግስት ጋር የመግባቢያ ሰነድ ስፈራረም መሆኑን ልገልጽላችሁ ወዳለሁ። የተፈረመው በአቃቤ ህጉ በኔና በፍትህ ሚኒስትሩ ነው። በሳምንቱ መጀመሪያ ካርቱም የገቡት ካን የሱዳን የሽግግር ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ ቡርሃንን፣ ጠቅላይ ሚኒስትር አብዱላህ ሐምዶክን እንዲሁም የሀገሪቱን የፍትህ ባለስልጣናትና የሲቪል ማህበራት ተወካዮችንም አነጋግረዋል። ስምምነቱም የእስር ማዘዣ ከተቆረጠባቸው ሰዎች ጋር በተያያዙ ጉዳዮች ላይ መረጃ መለዋወጥ የሚያስችል ትብብር ለመመስረት የሚያስችል መሆኑን ካን ተናግረዋል። የአይሲሲ ጠቅላይ አቃቤ ህግ እንዳሉት ውሉ የቀድሞ አምባገነን በሽር በዳርፉር ግጭት ተፈጽመዋል በተባሉ ወንጀሎች ለፍርድ እንዲቀርቡ የማድረግ አንድ እርምጃ ተደርጎ ተወስዷል። መቀመጫውን ዘሄግ ያደረገው ዓለም አቀፉ ፍርድ ቤት ክሱን የሚያጠናክር ተጨማሪ መረጃዎችን ለማሰባሰብ እንዲችል ሱዳን ውስጥ ቢሮ የመክፈት እቅድ እንዳለው ካን ካርቱም ውስጥ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። ከውሳኔና ከፍላጎቴ ጎን ለጎን ኢንሻአላህ መቀመጫውን እዚህ አድርጎ ሙሉ ጊዜ የሚሰራ አንድ ቡድን እንዲኖረን ለማድረግ ማቀዴን ህዳር ላይ ተመልሼ እንደመጣና ዳርፎርንም እንደምጎበኝ ጠቁሚያለሁ። የሱዳን ባለስልጣናትም የአይሲሲ ጠበቆች ቡድን በርቀት ከመስራት ካርቱም ውስጥ በመሆን የሙሉ ጊዜ ስራ እንዲያካሂዱ የቀረበውን እቅድ በደስታ መቀበላቸው ነው ካን የተናገሩት። ይሁንና በዚህ ሳምንት ካርቱም ውስጥ ከመንግስት ጋር የመግባቢያ ሰነድ የፈረሙት የሄጉ ፍርድ ቤት ጠቅላይ አቃቤ ህግ ካን እንደሚሉት በሽር ተላልፈው ከመሰጠታቸው በፊት ሌሎች ቁልፍ የሚባሉ እርምጃዎች ሊወሰዱ ይገባል። አልበሽርን አሳልፎ የመስጠቱ ውሳኔ ተግባራዊ እንዲሆን የወታደሩንና የሲቪሉን ተወካዮች ባካተተው በገዢው የሱዳን ሉዓላዊ ምክር ቤት መጽደቅ ይኖርበታል። ካን እንደሚሉት የሱዳን ሉዓላዊ ምክር ቤትና የሚኒስትሮች ምክር ቤቱ የጋራ ምክር ቤት በመጪው ሳምንት በጉዳዩ ላይ ይወያያል። ከመንግስት አካላት ጋር ውይይት አካሂጃለሁ። ኃላፊነታቸውን ያውቃሉ። ይፋ የሚሆኑ ውሳኔዎች ሲተላለፉ መግለጫ ይሰጣል። የጋራ ምክር ቤቱ በሚቀጥለው ሳምንት ስብሰባ እንደሚያደርግ ተነግሮኛል። ስብሰባው ምን እንደሚያመጣ እናያለን። በስተመጨረሻ ለመተባበርም ሆነ እንዴት እንደሚተባበሩ መወሰኑ የኔ ሳይሆን የሱዳን ነው። ከሱዳን ባለስልጣናት ጋር በሽርን መቼ እንደሚያስረክቧቸው አለመነጋገራቸው ነው የገለጹት ካን። የሱዳን የሚኒስትሮች ምክር ቤት ሱዳን የዓለም አቀፉን ፍርድ ቤት ምስረታውል የሮሙን ህገ ደንብ መቀላቀል የሚያስችላትን ረቂቅ ህግ ማጽደቁን በደስታ ነው የተቀበሉት ካን። ውሳኔው በአይሲሲ የእስር ማዘዣ የተቆረጠባቸውን የበሽርንና የቀድሞ ረዳቶቻቸውን የፍርድ ሂደት አንድ እርምጃ ወደፊት የሚያስኬድ ነው። ረቂቅ ህጉን ማጽደቅን በሚመለከት በሽግግሩ ወቅት እንደ ፓርላማ ሆነው የሚያገለግሉት ገዢው ሉዓላዊ ምክር ቤትና የሚኒስትሮች ምክር ቤት በጋራ በመጪው ሳምንት በሚያካሄዱት ስብሰባ ይነጋገራሉ ተብሎ ይጠበቃል። የሱዳንና የአይሲሲ ስምምነት በሽር በሄጉ ፍርድ ቤት የመዳኘታቸውን እድል ከፍ ያደርገዋል። ይህ ግን በሱዳን አወዛጋቢ ሆኖ የቀጠለ ጉዳይ ነው። የ77 ዓመቱ በሽር ባለም አቀፉ ፍርድ ቤት በዳርፉር ተፈጽሟል በተባለ የዘር ማጥፋት ወንጀል በጦር ወንጀሎችና በሰብአዊነት ላይ በተፈጸሙ ወንጀሎች ሲፈለጉ 12 ዓመታት ተቆጥረዋል። ሁለት የቀድሞ የሱዳን ከፍተኛ ባለስልጣናትም ከእርሳቸው ጋር በጦር ወንጀሎች ተከሰዋል። በሽር በጎርጎሮሳዊ 2009 ዓ.ም በዳርፉር በጦርና በሰብአዊነት ላይ በተፈጸሙ ወንጀሎች ነበረ የእስር ማዘዣ የተቆረጠባቸው። በኋላ ግን የዘር ማጥፋት ወንጀልም ታከለባቸው። በጎርጎሮሳዊ ሚያዝያ 2019 ታስረው ታህሳስ 2019 ዓ.ም በሙስና የተከሰሱት በሽር ከሐምሌ 2020 ዓ.ም አንስቶ ደግሞ በጎርጎሮሳዊ 1989 በአክራሪ ሙስሊም ተዋጊዎች ድጋፍ ስልጣን በያዙበት መፈንቅለ መንግስት በፍርድ ሂደት ላይ ናቸው። ጥፋተኛ ከተባሉም የሞት ቅጣት ሊጠብቃቸው ይችላል ተብሏል።
በተከታታይ ከተካሄደ ህዝባዊ አመጽ በኋላ በጎርጎሮሳዊ ሚያዝያ 2019 ከስልጣናቸው የረዱት በሽር አሁን ከፍተኛ ጥበቃ በሚደረግበት ኮቦር በተባለው እስር ቤት ነው ያሉት። ሁለቱ የእስር ማዘዣ የተቆረጠባቸው የቀድሞ የሱዳን ከፍተኛ ባለስልጣናት በጦር ወንጀሎች የተከሰሱት በዳርፉሩ ግጭት ወቅት የሀገር ውስጥና የመከላከያ ሚኒስትር የነበሩት አብዱራሂም መሐመድ ሁሴን እንዲሁም የቀድሞ የደቡብ ኮርዶፋን ሀገረ ገዢ የደህንነት ኃላፊ በኋላም የበሽር ፓርቲ መሪ የነበሩት አህመድ ሃሩንም አልበሽር ከስልጣን ከተወገዱ ወዲህ በእስር ላይ ናቸው። ዓለም አቀፉ ፍርድ ቤት ከዚህ ሌላ ያለበት የማይታወቀውን የማጽያኑን መሪ አብዱላ ባንዳንና የጃንጃዊድ መሪን አሊ ኩሻይብን በሰባዊነት ላይ በተፈጸሙ ወንጀሎች ከሷል። ሱዳን ከነሐሴ 2019 ዓ.ም አንስቶ በጊዜያዊ የሲቪልና የጦር ኃይል አስተዳደር ነው የምትመራው። ጊዜያዊ አስተዳደሩም በበሽር ዘመን ለተፈጸሙ ወንጀሎች ሰለባዎች ፍትህ ለማምጣት ቃል ገብቷል። የሱዳን ካቢኔ በሽርን አሳልፎ ለመስጠት መወሰኑን ዩናይትድ ስቴትስ በደስታ ተቀብላለች። ውሳኔውን በሀገሪቱ ዴሞክራሲያዊ ሽግግር ትልቅ እርምጃ ስትልም አወድሳዋለች። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ሱዳን ለፍርድ ቤቱ አስፈላጊ ማስረጃዎችን በማቅረብ ከዓለም አቀፉ ፍርድ ቤት ጋር መተባበሯን እንድትቀጥልም ጥሪ አቀርበዋል። Well, we do welcome the reconfirmation by the Council of Ministers of the የሚኒስትሮች ምክር ቤት ወይም ካቢኔው ባሳለፈው ውሳኔ በዓለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት በዳርፉር በተፈጸሙ ወንጀሎች የሚፈለጉትን የቀድሞውን ፕሬዝዳንት በሽርንና ሌሎች የቀድሞ ባለስልጣናትን አሳልፎ ለመስጠት ዳግም ማረጋጋቱን በደስታ ተቀብለናል። ውሳኔውን ለማስፈጸም ካቢኔውና ሉዓላዊው ምክር ቤት በጋራ የሚያደርጉትን እንቅስቃሴ እየተጠባበቀን ነው። ሱዳን የእስር ማዘዣ የተቆረጠባቸውን አሳልፋ በመስጠትና የተጠየቁትን ማስረጃዎችን በማቅረብ ከአይሲሲ ጋር መተባበሯን እንድትቀጥል እንጠይቃለን። ይህንን ማድረግ በሱዳን ለአስርተ ዓመታት ያጠፉ አለመቀጣታቸውን ለመዋጋት ዋነኛ እርምጃ ነው የሚሆነው። በሽር በስልጣን ላይ ያሉ በ2009 ዓ.ም የእስር ማዘዣ ከተቆረጠባቸው በኋላ ዩናይትድ ስቴትስ በዳርፉር ተፈጽሟል ባለችው የዘር ማጥፋት ወንጀል ሰበብ ሀገራት በሽርን እንዳያስተናግዱ ለአመታት ግፊት ስታደርግ ቆይታለች። የዳርፉር ጦርነት የተጀመረው በጎርጎሮሳዊ 2003 ዓ.ም ነው። ያኔ ስልታዊ አድሎ ተፈጽሞብናል፣ አረቦች በሚያመዝኑበት የካርቱም መንግስት ተጨቁነናል ሲሉ ያማርሩ የነበሩት አረብ ያልሆኑ አማጽያን ነፍጥ አንግበው ተነሱ። የካርቱም መንግስት ባጸፋው የአየር ድብደባ እያካሄደ በአካባቢው ከሚገኙ አርብቶ አደሮች በተመለመሉት የጃንጃዊድ ሚሊሻዎች በማስወረር አመጹን በኃይል መጨፍለቅ ጀመረ። የሰባዊ መብት ተሟጋቾች የበሽርን መንግስትና የቀድሞ ረዳቶቻቸውን በመሬት ፖሊሲ ባስገድዶ መድፈር በግድያ በዝርፊያና መንደሮችን በማቃጠል ለረጅም ጊዜ ሲከሱ ቆይተዋል። ሚሊሻዎቹም ጅምላ ግድያ በማካሄድና አስገድዶ በመድፈር ይወነጀላሉ። የተባበሩት መንግስታት ድርጅት በምዕራብ ሱዳኗ ግዛት በዳርፉር ግጭት ከተቀሰቀሰበት ከዛሬ 18 ዓመት አንስቶ 300,000 ሰዎች መሞታቸውንና ከ2.5 ሚሊዮን በላይ ሰዎች መፈናቀላቸውን ይናገራል። በበሽር አገዛዝ ከፍተኛ የሰብአዊ መብት ጥሰት ደርሶባቸዋል ከሚባሉት የዳርፉር አማጽያን ዋና ዋናዎቹ ከአዲሱ የሱዳን መንግስት ጋር በዚህ ዓመት በጥቅምት ወር የሰላም ስምምነት ተፈራርመዋል። ከመሪዎቻቸው መካከል አንዳንዶቹ ከፍተኛ የመንግስት ስልጣን ይዘዋል። ከቆርቆሮሳዊ 2007 ዓ.ም አንስቶ እስከ ታህሳስ 2020 ዓ.ም የተባበሩት መንግስታት ድርጅትና የአፍሪካ ህብረት የጋራ ሰላም አስከባሪ ኃይል በመጻሩ ዩናሚድ በዳርፉር በሰላም ማስከበር ተሰማርቶ ቆይቷል። ከዚያ ቀደም ሲልም ከ2004 ዓ.ም አንስቶ የአፍሪካ ህብረት ሰላም አስከባሪ ኃይል ዳርፉር ነበረ። ይሁንና በግዛቲቱ አሁንም ግጭቱ አልቆመም። አድማጮች የዛሬው ትኩረት በአፍሪካ የስካሁኑ ነበር። ሂሩት መለሰ